በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው ምዕራፍ 1 የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ነው። መንገድህን የሚጠርግ መልእክተኛዬን በፊት ልካለሁ። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮሳው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። የይሁዳም አገር ሁሉ የኢየሩሳሌምም ሰዎች ሁሉ ወደ እርሱ ይወጡ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበረ። ዮሐንስም የግመል ጠጉር ለብሶ በወገቡ ጠፈር ይታጠቅ አንበጣና የበረሃ ማር ይበላ ነበረ። ተጎንብሼ የጫማውን ጠፍር መፍታት ከማይገባኝ ከእኔ የሚበረታ በኋላ ይመጣል። እኔ በውሃ አጥምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጥምቃችኋል እያለ ይሰብክ ነበረ። በዚያ ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ። ወዲያውም ከውሃ በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ ርግብ ሲወርድበት ታየና፣ የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማያት መጣ። ወዲያውም መንፈስ ወደ ምድረ በዳ ወጣው። በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊትም ጋር ነበረ። መላእክቱም አገለገሉት። ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ። በገሊላ ባሕርም አጠገብ ሲያልፍ ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባሕር ሲጥሉ አየ፣ ዓሣ አጥማጆች ነበሩና። ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አድርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ተከተሉት። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው፣ አባታቸውንም ዘብዴዎስን ከሙያተኞች ጋር በታንኳ ላይ ትተውት ተከትለውት ሄዱ። ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኵራብ ገብቶ አስተማረ። እንደ ባለ ሥልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ። በዚያን ጊዜም በምኵራባቸው ርኩስ መንፈስ ያለው ሰው ነበረ። እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆነ አውቃለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም በል ከእርሱም ውጣ ብሎ ገሠጸው። ርኩሱም መንፈስ አንፈራገጠውና በታላቅ ድምፅ ጮኾ ከእርሱ ወጣ። ሁሉም ይህ ምንድን ነው? በሥልጣን ርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብለው እስኪጠያየቁ ድረስ አደነቁ። ዝናውም ወዲያው በየስፍራው ወደ ገሊላ ዙሪያ ሁሉ ወጣ። ወዲያውም ከምኵራብ ወጥቶ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገባ። የስምዖንም አማት በንዳድ ታማ ተኝታ ነበረ። ስለ እርሷም ወዲያው ነገሩት። ቀርቦም እጇን ይዞ አስነሳት። ንዳዱም ወዲያው ለቀቃትና አገለገለቻቸው። ፀሐይም ገብቶ በመሸ ጊዜ የታመሙትንና አጋንንት ያደረባቸውን ሁሉ ወደ እርሷ አመጡ። ከተማይቱም ሁሉ በደጅ ተሰብስባ ነበር። በልዩ ልዩ ደዌም የታመሙትን ብዙዎችን ፈወሰ፣ ብዙዎችንም አጋንንት አወጣ። አጋንንትም ክርስቶስ መሆኑን አውቀው ነበርና ሊናገሩ አልፈቀደላቸውም። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። ስምዖንና ከእርሱ ጋር የነበሩትም ገስግሰው ተከተሉት። ባገኙትም ጊዜ ሁሉ ይፈልጉሃል አሉት። እርሱም በዚያ ደግሞ ልሰብክ
ودليل سفرا بكر ودالو من دروچ نهيد سلزي وتجالونا على جو بمقرابات جو مي يسبك حقان انتن مي يوتا ودقليل هلو متا لم سامم ودرسو متتو تنبرك كنا بتودس لتانس عين تجلال بلو لمنو يسو سمع الزنلت جنم زرقتو داسسونا ودالو نسا علو بتناقرم جزي لمسو وديو لك قونا نسا ببرتم تناقرو وديو هوتاو لما نمان دا چندا تناقر تتنكك نقرقن هيدا راسه لك هاناساي لنرسو مسكرن ديهون سلمن ساته موسي يعززو ناقربالو هرسو جنسيوتا بزولي سبكتنا نقرو اللي ورا جمرة سلزي يسوس تقلتو ودا كتما مقبات ودا في تسانو نقرقن بوجي بمر بدا ينور نبرة كي سفراهم ودرسو يمتو نبرة مسكانا لقزي هبيريهون مهراف ولد كتكيت كان بوهلا ودا كفرنا هم دا قمو قبتو ببيت اندهونا تسمى بدجالو سفرام مسكيت أباتشو درس بزو سووچي تسب السبو قالونم ينقراتشو نمبرة عرات سووچم يتشكمو تنشبع متولد سلازبون بزات ودر سما كرب بيهكتاتشو ارسو ياللبت نبيتون تقرانسو ندلهم شباوي تنيابتنا لغاور ردو يسوسم امنتاتشو نايتو شباون انتا لجاتياتي تسريه چلي هلو كصافوچم ماندانلوچو بزياتك امتو نمبر بلباتشو ميسو سلامن اندزيان لسدبين ناقرال كاندو كاقزيابي هربكر حاتيات اللي استسري ماني چلال بلواسبو وديوم يسوس بلباتشو اندين داسبو بمنفس واوكون دي هالاتشو بلباتشو ينن سلامن تاسبالاتشو شباون حاتياتي تسريه چلي كمالت ويس تنسال قهنم تشكمنا هيد كمالت ماناتشو يكلال نقر قل لسو لجي بمر اللاي هاتيات اللي استسري سلت انن دالو اند التوقو شباون انتن لحالو تنسا الگان تشكمنا ودبي تهي دالو تنستوم وديو الگان تشكمو بهولو فيت واتا سلزيهم سوو چلو تقرمونا اندي هالكتو على ينن بلو زيابه رنا كبرو دقمون ببهارا تقبو اتا ازبوم هولو ودرسو متو الناس تماراتشو سيالفهم بمكرجاو تكمتو ينبرون يلفيو سلج ليوين اينا تكتلين يالو تنستوم تكتلو ببيتم بمارد تكمتو سالة مزو كراجو چنهات ياتنيوش كي يسو سنها كدك مزامرتو غارا تكمتو بزو نبرو يكتلو تم نبرا صافو چنها فريساويانم ከከራጮ ጭና ካጥያተኞች ጋራ ሲበላይተው ለደከመዛሙርቱ ከከራጮ ጭና ካጥያተኞች ጋራ የሚበላና የሚጠጣ ስለምንድነው አሉት። ኢየሱስም ሰምቶ ህመምተኞችን እንጂ ብርቶች ባለመዳህነት ያስፈልጋቸው ኃጢያተኞችን እንጂ ጻርካል ለጠራ ለመጣው አላቸው። የዮሐንስ ደከመዛሙርትና ፈሪሳውያን ይጦሙ ነበር መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት ያንተ ደቀ መዛሙርት ግን የማይጦሙት ስለምንድነው አሉት። ኢየሱስም አላቸው ሙሽራው ከርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከነርሱ ጋር ሳለ ሊጦሙ አይችሉም። ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል። በዚያ ወራትም ይጦማሉ። ባረጀ ልብስ አዲስ ራፊ የሚጠፍ የለም። بيدرقنا دي سومت آفيا أروجي هونمي بوچكوال مكة دادوم يباسي هونال بارج جاكو مادام عديس يوين تجيميا نوريلم بيدرقن يوين تجو حكو ماداون يفندال يوينوم تجي فسال حكو ماداوم ميتفال عديس يوين تجيجن بعديس حكو مادايا نورالو بسنواتن برشا مكاكل سيالف دكا مزامورتو يهيدو إشاتيك أتفو جمّر فريساويانم نهو بسنو بتيال تفكدون سلمن يدرغالو عالوت هرسوم داويت باسفل لغون نابترا وغيزي
እርሱ አብረውት ከነበሩት ጋር ያደረገውን አብያታር ሊቀ ካህናት በነበረ ጊዜ ወደ እግዚአብሔር ቤት እንደገባ ከካህናት በቀር መብላቱ ያልተፈቀደውን የመስዋዕትን እንጀራ እንደበላ ከርሱም ጋር ለነበሩት እንደሰጣቸው ከተዋላንበባቸው ምን አላቸው። ደግሞ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እንዲሁም የሰው ልጅ ለሰንበት እንኳን ጌታዋ ነው አላቸው። ምስጋና ለእግዚአብሔር ይሁን። ምዕራፍ 3 ደግሞም ወደ ምኩራብ ገባ። በዚያም እጁ የሰለለች ሰው ነበረ። ሊከሱትም በሰንበት ይፈውሰው እንደሆነ ይተባበቁት ነበረ። እጁ የሰለለችውንም ሰው ተነስተ ወደ መካከልና አለው፣ በሰንበት በጎ ማድረግ ተፈቅዷልን ወይስ ክፉ? ነፍስ ማዳንን ወይስ መግደል አላቸው። እነርሱም ዝም አሉ። ስለ ልባቸውም ድንዛዜ አዝኖ ዙሪያውን እየተመለከተ በቁጣ አያቸው። ሰውየውንም እጅን ዘርጋ አለው። ዘረጋትም፣ እጁም ዳነች። ፈሪሳውያንም ወጥተው ወዲያው እንዴት አድርገው እንዲያጠፉት ከሄሮድስ ወገን ጋር ተማከሩበት። ኢየሱስም ከደቀ መዛሙርቱ ጋር ወደ ባሕር ፈቀቅ አለ። ከገሊላ የመጡም ብዙ ሰዎች ተከተሉት። እንዴት ትልቅ ነገር እንዳደረገው ሰምተው ብዙ ሰዎች ከይሁዳ ከኢየሩሳሌምም ከኤዶምያስም ከዮርዳኖስ ማዶም ከጢሮስና ከሲዶና ምድርም ወደ እርሱ መጡ። ሰዎቹም እንዳጋፉት ታንኳን ያቆዩለት ዘንድ ደቀ መዛሙርቱን አዘዛቸው። ብዙ ሰዎችን አድኖ ነበርና ስለዚህም ስቃይ ያለባቸው ሁሉ እንዲዳስሱት ይወድቁበት ነበረ። ርኩሳን መናፍስትም ባዩት ጊዜ በፊቱ ተደፍተው አንተ የእግዚአብሔር ልጅ ነህ እያሉ ጮሁ። እንዳይገልጡትም በጣም አዘዛቸው። ወደ ተራራም ወጣ። ራሱም የወደዳቸውን ወደ እርሱ ጠራ። ወደ እርሱም ሄዱ። ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድውዮችንም ሊፈውሱ አጋንንትንም ሊያወጡ ሥልጣን ይሆንላቸው ዘንድ 12 አደረገ። ስምዖንንም ጴጥሮስ ብሎ ሰየመው። የዘብዴዎስንም ልጅ ያዕቆብን ያዕቆብንም ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው፣ የነጎድጓድ ልጆች ማለት ነው። እንድርያስንም ፊልጶስንም በርቶሎሜዎስንም ማቴዎስንም ቶማስንም የልፊዮስን ልጅ ያዕቆብንም ታዴዎስንም ቀነናዊውንም ስምዖን አሳልፎ የሰጠውንም ያስቆሮቱን ይሁዳን። ወደ ቤትም መጡ። እንጀራም መብላት ስንኳን እስኪሳናቸው ድረስ እንደገና ብዙ ሰዎች ተሰበሰቡ። ዘመዶቹም ሰምተው አበደ ብለዋልና ሊይዙት ወጡ። ከኢየሩሳሌም የወረዱ ጻፎችም ብዔልዜቡል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። እነርሱንም ወደ እርሱ ጠርቶ በምሳሌ አላቸው፣ ሰይጣን ሰይጣንን ሊያወጣው እንዴት ይችላል? መንግሥትም እርስ በርሷ ከተለያየች ያቺ መንግሥት ልትቆም አትችልም። ቤትም እርስ በርሱ ከተለያየ ያ ቤት ሊቆም አይችልም። ሰይጣንም ራሱን ተቃውሞ ከተለያየ መጨረሻ ይሆንበታል እንጂ ሊቆም አይችልም። ነገር ግን አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤትም ገብቶ ካሁንም ሊበዘብዝ የሚችል የለም፣ ከዚያም ወዲያ ቤቱን ይበዘብዛል። እውነት እላችኋለሁ ለሰው ልጆች ኃጢአት ሁሉ የሚሳደቡትም ስድብ ሁሉ ይሰረይላቸዋል። በመንፈስ ቅዱስ ላይ የሚሳደብ ሁሉ ግን የዘላለም ሕይወት ዕዳ ይሆንበታል እንጂ ለዘላለም አይሰረይለትም፣ ርኩስ መንፈስ አለበት ይሉ ነበርና። እናቱና ወንድሞቹም መጡ። በውጭም ቆመው ወደ እርሱ ልከው አስጠሩት። ብዙ ሰዎችም በዙሪያው ተቀምጠው ነበሩና፣ እነሆ እናት ወንድሞችም በውጭ ቆመው ይፈልጉሃል አሉት። መልሶም እናቴ ማናት? ወንድሞቼስ እነማን ናቸው አላቸው። በዙሪያው ተቀምጠው ወደ ነበሩትም ተመለከተና፣ እነሆ እናቴ ወንድሞቼም የእግዚአብሔርን ፈቃድ የሚያደርግ ሁሉ እርሱ ወንድሜ ነው እህቴም እናቴም አለ። ምስጋና ለእግዚአብሔር ይሁን። ምዕራፍ 4 ደግሞም በባሕር ዳር ሊያስተምር ጀመረ። እጅግ ብዙ ሰዎችም ወደ እርሱ ስለ ተሰበሰቡ እርሱ በታንኳ ገብቶ በባሕር ላይ ተቀመጠ።
ህዝቡም ሁሉ በባህር ዳር በመድር ላይም ነበሩ። በመሳሌም ብዙ ያስተምራቸው ነበር። በትምህርቱም አላቸው ስሙ፣ እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀና ወፎች መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀና ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይም ሲወጣ ተወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም። ሌላውም በመልካም መሬት ላይ ወደቀና ወጥቶ አድጎ ፍሬ ሰጠ፣ አንዱም 30 አንዱም 60 አንዱም 100 አፈራ። የሚሰማ ጆሮ ያለው ይስማ አለ። ብቻውንም በሆነ ጊዜ በዙሪያው የነበሩት ከአስራ ሁለቱ ጋር ስለ ምሳሌው ጠየቁት። እንዲህም አላቸው፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል። በውጭ ላሉት ግን አይተው እንዲያዩ እንዳይመለከቱም፣ ሰምተውም እንዲሰሙ እንዳያስተውሉም እንዳይመለሱ፣ ኃጢአታቸውም እንዳይሰረይላቸው ነገር ሁሉ በምሳሌ ይሆንባቸዋል አላቸውም። ይህንን ምሳሌ አታውቁምን? እንዴትስ ምሳሌዎችን ሁሉ ታውቃላችሁ? ዘሪው ቃሉን ይዘራል። ቃልም በተዘራበት በመንገድ ዳር የሆኑት እነዚህ ናቸው። በሰሙት ጊዜም ሰይጣን ወዲያው መጥቶ በልባቸው የተዘራውን ቃል ይወስዳል። እንዲሁም በጭንጫ ላይ የተዘሩት እነዚህ ናቸው። ቃሉንም ሰምተው ወዲያው በደስታ ይቀበሉታል። ለጊዜውም ነው እንጂ በእነርሱ ስር የላቸውም። ኋላም በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። በሾህም የተዘሩትም ሌሎቹ ናቸው። ቃሉን የሰሙት እነዚህ ናቸው። የዚህም ዓለም ሐሳብና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ቃሉን ያንቃሉ፣ የማያፈራም ይሆናል። በመልካምም መሬት የተዘሩት ቃሉን ሰምቶ የሚቀበሉት አንዱም 30 አንዱም 60 አንዱም 100 ፍሬ የሚያፈሩት እነዚህ ናቸው። እንዲህም አላቸው፣ መብራትን ከእንቅብ ወይስ ከአልጋ በታች ሊያኖሩት ያመጡታልን? በመቅረዝ ላይ ሊያኖሩት አይደለምን? እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸውም። ምን እንድትሰሙ ተጠበቁ። በምትሰፍሩበት መስፈሪያ ይሰፈርላችኋል፣ ለእናንተም ይጨመርላችኋል። ላለው ይሰጠዋልና ከሌለውም ያው ያለው እንኳን ይወሰድበታል። እርሱም አለ፣ በምድር ዘርን እንደሚዘራ ሰው የእግዚአብሔር መንግሥት እንደዚህ ናት። ሌሊትና ቀን ይተኛልም ይነሳልም። እርሱም እንዴት እንደሚሆን ሳያውቅ ዘሩ ይበቅላል ያድግማል። ምድሪቱም አውቃ በመጀመሪያ ቡቃያ ኋላም ዛላ ኋላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበሰብስ መከር ደርሷልና ወዲያው ማጭድ ይልካል። እርሱም አለ፣ የእግዚአብሔርን መንግሥት በምን እናስመስላታለን? ወይስ በምን ምሳሌ እንመስላታለን? እንደ ሰናፍጭ ቅንጣት ናት። እርሷም በምድር በተዘራች ጊዜ በምድር ካለ ዘር ሁሉ ታነሳለች፣ በተዘራችም ጊዜ ትወጣለች፣ ከአትክልትም ሁሉ የምትበልጥ ትሆናለች። የሰማይ ወፎችም በትሏ ሊሰፍሩ እስኪችሉ ታላላቅ ቅርንጫፎች ታደርጋለች። መስማትም በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበረ። ያለ ምሳሌ ግን አልነገራቸውም። ለብቻቸውም ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበረ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያወሰዱት፣ ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማይበሉ በታንኳይቱ ይገባ ነበረ። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጸው፣ ባሕሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለ ምንድን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባሕርም የሚታዘዙለት ይህ ማን ነው ተባባሉ።
مسكانا لغزابير يون ميراف أمست ودى بحر مادو ودى جيرجيسينون آگر متو كتان قويتون بوتو جزي رقس منفس يازو سو كمك أبرواتتو وداو تغنانيو الرسوم بمكابري نور نبرا بسن سالت سنقوان من نملي أسرو بزيا جزي اي چلم نبرا بزو جزي بغر برتنا بسن سالت تاسر نبرا نا داروغن سن سالتون يبتز اگر برتون امي سواب بر نبرا لأشان نفومي ميشنال نبرم ولغزيم ليلي تناكن بمكابرنا بتراراونو يجعو نبرا سونتو نمبدنگا يبوات جر نبرا يسوسنم كروك باية جزي روتو سجدلت بتالاك دمسمي يجوها يلو لغزيابي هرلجي يسوس هوي كان تغارا من اللين داتا سكايين بغزيابي رامل حلوالة انت روكس منفس كذي سووت عبلوت نبرنا سمي ماننو بلوت ايكو بزوچننا سمي ليجيون والو كاگرم موچن داي سداتشو اتبكو لمنو بزيان بتراراتق بزوية ريا منغاي سمارا نبرنا ودرياو چوندن نقابا سددن بلو لمنوت ييسوس انفكد اللاتشو روكس منافستو موتتو ودرياو چو قبو ولت شيمي ميال منغا كافافو ودبار تتعدفونا ببار ستأمو رنيو چم ششتو بكتمونا باقر وارو نقروم من اندوهن لما يتمتو ودي يسو سمتو اغان انت مياد دروبتن لجيونم من ابربتن سو تقمتو لبسوم لبوم تملسو ايونا فرو يا يوت سوو چم اغان انت لاد دروبت سو يهونوننا سلرياو چو ترقو اللاچو كاگرات چو من دهد اللاچو يلمنو تجمر ودى تانكو ايتو مقبا قزي اغان انت عد روبتي نبرو سو كرسو غاران دي نور لمنو يسوسم الفق دلتم نگرگن ودى بيت ببيت سوو چه زندم هيدا كيتان دي تيال تالاك نگرن دادر رقل ديت السندماره هور اللاچوالو إدوم يسوس انديت يالت اللاك نغر اندار رغلت عصر كتما بمي بالاقري سبك جمر هلوم تدنكو يسوسم دغمو بتان قويتو ودمادو كتشاقر بوحالا بزو سووش ودرسو تسبسو ببهار ماتا قبن بر ياي روسي تبالا كمكرابالا قوشاندو متا با يونجزي بغرو لاي ودك انا تناشتو لجي لتموت كربال لچنا اندتدننا بهيوت اندتنور متى جهن چانبات بلوات بقول منو كرسوم غرا هيدا بزو هزب متكتلوت عقافوتم كاسراو لتامت جمرو دمي مفساد سيتنا برج كبزو بالا مداني توچن بزو تسكا يج كنزوانم هلو كاسرا باسبات انجي من المال تتكامتشم يسوس نمواري سمتا بستوهالو بسووش مكاكل متتا لبسون داسسج لبسون بچاي داسسون دهونا ادنا اللو بلالجنا وديوم يدموا منش درقا كسكايوام انددانج بسونا توهوكج وديوم يسوس كرسو هايل اندوتا مغزارا سواوكو بهزو مكاكل زوور بلو لبسيني داسس ماننو على دكام زامورتوم هزبو سياقفو يايا مان داسا سنجتلا اللهن هالوت يهن مياد رغيشو لما يزوار ربلو يمالكتنا مبارا سيتي توغن يتدر رغلاتن سلاوكش يفرراج يتنكتكتش متتا بفيتو تدفاج ونتونم هلو نقرشو ارسوم لجي هوي امنتش عدنو شال بسلامي جي كسكايشم تفوشي هالات ارسوم غناسي ناگر كمقرابا لكوبي زندي متوت لجيه متالج سلامن ممهرون هون تادك مواله هالوت يسوس غني تناگرو تنك الاد متو لمقرابو والكا من بچانجي اتفرا هالو كا پيتروسم كيهيكوبم كيهيكوبم مندم كيهوان سفكر من من دي كتلو الفكدم وده مقرابو والكا بيتم متتو سووش سينچاچو ناسي الاكسو ويتام سيابزو هيا قبتهم سلام انتن جاتشان لاتشو تالك سال لاتشوهم
ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣምም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናትም ከርሱ ጋር የነበሩትንም ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቆሚ አላት። ፍቺውም አንቺ ብላቴና ተነሺ ልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንም ማንም እንዳያውቅ አጥብቆ አዟቸው የምትበላውንም ስጧት አላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማርቆስ ወንጌል ምዕራፍ 6። ከዚያም ወጥቶ ወደ ገዛ ሀገሩ መጣ። ደቀ መዛሙርቱም ተከተሉት። ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህን ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድናት? በእጁም የሚደረጉ እንደዚህ ያሉ ታምራት ምንድናቸው? ይህስ ጸራቢው የማርያም ልጅ ያዕቆብም የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚህ በእኛ ዘንድ አይደሉምን? አሉ። ይሰናከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶቹ ድውዮች ላይ እጁን ጭኖ ከመፈወስ በቀር ታምር ሊያደርግ ምንም አልቻለም። ስለ አለማመናቸውም ተደነቀ። በመንደሮችም እያስተማረ ይዞር ነበረ። 12ቱንም ወደ እርሱ ጠራ። 2 2ቱንም ይልካቸው ጀመረ። በሩክሳን መናፍስትም ላይ ሥልጣን ሰጣቸው። ለመንገድም ከበትር በቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታቸው ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ 2 እጅ ጠባብ አትልበሱ አለ። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ። ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር የሆንባቸው ዘንድም ከእግራችሁ በታች ያለውን ትቢያ አራግፉ። እውነት እላችኋለሁ ከዚያች ከተማ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል አላቸው። ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንትንም አወጡ። ብዙ ደዌዎችንም ዘይት እየቀቡ ፈወሷቸው። ስሙም ተገልጧልና ንጉሡ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሌሎችም ኤልያስ ነው አሉ። ሌሎችም ከነቢያት እንዳንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሄሮድስ ወንድሙን የፊልጶስን ሚስት ሄሮዳዲያን አግብቶ ነበረና በእርሷ ምክንያት ራሱ ልኮ ዮሐንስን አስይዞ በሆነ ያሳስሮት ነበር። ዮሐንስ ሄሮድስን የወንድምህ ሚስት ለአንተ ልትሆን አልተፈቀደም ይለው ነበርና፣ ሄሮዳዲያ ግን ተቃውማው ልትገድለው ትፈልግ ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። እርሱንም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስም በተወለደበት ቀን ለመኳንንቱና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነለትና የሄሮዳዲያ ልጅ ገብታ ስትዘፍን ሄሮድስንና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትወጂውን ሁሉ ለምኚኝ እሰጥሽማለሁ አላት። የመንግሥቴ እኩሌታስ እንኳ ቢሆን የምትለምኚውን ሁሉ እሰጥሻለሁ ብሎ ማለላት። ወጥታም ለእናቷ ምን ልለምነው አለች። እርሷም የመጥምቁን የዮሐንስን ራስ አለች። ወዲያውም ፈጥና ወደ ንጉሡ ገብታ የመጥምቁን የዮሐንስን ራስ በወጪታውን ልትሰጠኝ እወዳለሁ ብላ ለመነችው። ንጉሡም እጅግ አዝኖ ስለ መሐላው ከእርሱም ጋር ስለ ተቀመጡት ሊነሳት አልወደደም። ወዲያውም ንጉሡ ባለወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በውጭት አምጥቶ ለብላቴናይቱ ሰጣት። ብላቴናይቱም ለእናቷ ሰጠች።
دک مزامورتون سمتاو متو بدنونم موسداو کبروت حواریاتم وده یسوس تسبسباو یادر رگوتن انا یاستماروتن ملون اگروت نانتا راساچو بچاچون وده مدربدانو انا تکی طرفوالاچو یمیمتو انا یمیهدو بزوچن برو انا لما بلاتن کوان گیزیاتو بطان کوان بچاچون وده مدربداهیدو سوچم سیهدو آیواتچو بزوچم حووکواتچو انا ککتمو چلو باگری یروتو وده اکدمواتچو ودرسون تسبسبو ایسوسم وطتو بزو هزباینا رنگان دلیلا چو بگوچ سلنبر وزن اللا چو بزوم نگر استمرا چو جمبر بزیان گزیم بزو ساعت کالف بوالا دکم زامورتو ودرسو کربو متاو مدربدانو اهونم مشتوال یمی بلو تیلا چو مننا بزو ریاو دالو گترو چننا من درو چه دو جرال راسا چو اندیگزو اسن ابتا چو الوت رسوگن ملسو نانته می بلوتن ستو اچو والا چو ایدن انجرا بولت متو دینار نگزالا چونه اندی بلوم نستا چونه الوت رسوم سنت انجرا اللا چو ایدو نایو والا چو باوو کنگزی امست ولت ماسا الوت هلونم بی کفلو بلمل مسار لین دیسکم متو اچو عززا چو متو متو نا امسا امساو یهونو بترا بترا تکم متو امستونم انجرا ولتونم ماسایزو و دسمایا شاکبو ایه نابار رکه انجراونم قرسو اندیک ارولا چو لدک مزامورتو سته ولتون آسا دگمو لهلو کفله هلوم بلتاو تاگبو که قرس راشم اسرولت مسوبی ملانسو کاساوم دگمو انجراونم میبلوت وندو چو امستشینم برو و دهو مزبون سیاسن عبد ساله نکم از آمرتو به تانکو آگه بتو و دمادو و دبیت سایده اندیک ادموت گدالت چو کستناب بتا چون بو حالا لیس هلی و ده تراراوتا بمشم گیزی تانکوی تو به بحر مکا کلم سان لج ارسو به چون بمدرلای نبرا نفاس که و دفیتا چون برن یک زفوسی چند کوی تو کلالی تو باراتنیو کفل به بحر لای یه ده و ده نرسو متا لیالفاچو میود نبره. نرسو گن با بحر لای سیهد با یوتگزی متاعت مسلا چون نا چوهو. هلوائی تو تالن نا تاوکم. و دیوم تنا گرا چون نا ایزواچو نینن اتفرو والا چو. و دن نرسوم ودتان کوئی تو گبا. نفاسوم تو براسا چوم یالمت ان اجگتا گررمو. سلین جراو خلاستوالو مننا. نگرگل لبا چو دنززو نبره. تشاگراوم وده مدر وده گین سیره در رسو تانکوائیتو نمازتگو که تانکوائیتو مسیوتو وده او آوکوت بزیا چاگر هلو زوریا روت اننا رسون داله وده سمو بتم سفرا همم تنیو چن بالگالا یامتو جمر بگب با بتم سفرا هلو من درم که تمام گت ارم بیون بگب یادویو چن یانو رو نبره یه لبسونم چافن کن لی دستسوی لمنو تنبره یه دستسوتم هلو دانو مسکانا لگزیابی هریون مراف سابت فریساویان انا کسافو چوگن که یروسالیمی متوتم و درسو تسبسبو که دکم زامورتوم انداند بروک سمالت بالتات به جنجراسی بلو ایو فریساویان انا یهودم هلو یشماگلو چنم وگسی تبکو جاچون دهن آدرگو سای تاتوو های بلوم مننا که گویام تمل سو کال تاتوو های بلوم چووانم مادگانم یه ناسکانم الگانم دماتو لیلانگر لیتا بکوت یتا کبالوت بزونا گرال فریساویانم صافوچم دکم زامورتن دشماگلو چوگ سلمن آهیدوم نگرگن چارچون سای تاتوو انجرائی بلالو بلو تا یکوت ارسو گنن دیحالا چو ایسایی اصلین نانتا سلا گبزوچ یه هزب بکن فرویا کبرنگل لبوگن کنی بات امیراک انو ایسام سراتی هونه تمرتی استمارو بکن تو عمل کنیل تبلون نتصافه باون تنبیت تنگره یک زیابی هر انتزاز تتاچو چووان مارگان من دماتو ایسان موگی تتبکال لچو یهنمی مستل بزولی لانگر تادرگال لچو اندیهم مالا چو
وقاتشون تطبقو زند يكزيابي هيرن تزاز الجيغ نكعجوهال موسيه عباتهن الناناتهن أكبر داقموم عباتهن ويمن ناتهن يسدبا فتصمو يموت بلوالنا نانتاقن تلالا چو سوا عباتهن ويمن ناتهن كاني يمتتاكم باتنقر هلو قربان مالت مبانو بيل لعباتهن نالناتو من منقوال لادرك ودفيتا تفكادو اللتم باستلا لفاتشو تم وق يكزيابي هيرن قال تشرالا چو دازو مينن مي مسل بزونا غر تادر غالا چو داقموم هزبون تارتو هلا چو انين سمو استولوم كسو يمي وطوت ساون يمي عرقسونا چونجي كسو وچ يمي غباوس لي عرقسو يمي چل من ميلم يمي سما جورو يالو بينور اسمالا چو كهزبو زندو دبيت كغبابو هلا دكا مزامورتو مساليون تايكوت ارسوم انان تدقمو اندزي ما تاستولونا چونه كاوچي ودسو يميقبا لياركسو من من دايچل اتملكتو منه ودهو رقبتو وده داري وطالنجي وده لب ايقبا منه مبلن هلو اياد اراها لاتشو ارسوم مالا كاسو يميواتاو سون يميارك سيانو كاوست كاسو لب يميوت اكفو عصاب زموت مسرق مقدل مزرنت مقومجت كفاعت تنقول مدارات مكأنينت سدف تأبيت سنفنانا جوننا يكفو هلو كوستيو تعل سوان ميارك سوال كزيام تنستو ودا تيروسنا ودا سيدونا هاگر هيدا ودا بيتم قبتو ما نمن داو كبت ما نمن داو كبت وددا ليس سوارم مالتشالوم ودهو غنتان ناشيتو لجوا ركس منفس ياد دربات عندي سي سلر سوسا متامت اچنا باقرو لاي تدفاج سيتيتوم غريك تول الدوام سيروفيني كاويت نبارج كالجوا غانين يوت الله زند لمن اچوم يسوس غن لجو چوبا فيتي تاقبو زند تاي يلجو چون جرايزو لبو چولو چمت علاي قبا منا علات رسوا من لساون جيتا هوي ሙጭሎች እንኳን ከማደበታቸው ነው የልጆችን ፍርፋሪ ይበላሉ አለችው እርሱም ስለዚህ ቃልሽ ሂጂ ጋኔኑ ካለጅሽ ወጥቷል አላት ወደ ቤቷም ሄዳ ጋኔኑ ወጥቶ ለጆአን ባልጋ ላይ ተኝታ አገኘች ደግሞም ከጢሮስ ሀገር ወጥቶ በሲዶና አለፎ አሰር ከተማ በሚባል ሀገር መካከል ወደ ገሊላ ባህር መጣ ደንቆሮና قلتا فامي هنا سو ودر سوامتو جوني ميچن بزند لمنوت كهزبوم لأيتو لبچاو وسدو تاتو جونم بجورو جوا قبا انتفن بلو ملاسون داسسا وده سماي ما شاك بوايتو وده سماي ما شاك بوايتو قاتتنا افتا هلو ارسوم تاكفت مالتنو وده هوم جورو جو تاكفتو يملاسو مسرات تفتا هاترتوهم تناغره لما نما تناغره بلو عززاتشو نرسو غن بعززاتشو متاني لك جيگه ورروت يالا متانم تغرمونا ولون دهنا درگوال دنکورو چمن دي سامو ديداو چمن دي ناغرو يادرگال الو مسکانا لقزيابي هيريهون ميراف سمنت بزيا ورات دغمو بزهوز بنبره يمي بلو تمسلن اللاتشو دك مزامورتون تارتو ህዝቡ ከኔ ጋር አስካውን 3 ቀን ውሏልና የሚበሉት ስለሌላቸው አዝንላቸዋለሁ ከነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናብታቸው በመንገድ ይዝላሉ አላቸው ደቀመዛሙርቱም በዚህ በመድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጠገብ ይችላል ብለው መለሱለት እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው እነርሱም 7 አሉት ህዝቡን በመድረ እንዲቀመጡ አዘዘ 7ቱንም እንጀራ ይዞ አመሰገነ ቆርሶም እንዲያቀርቡላቸው ለደቀመዛሙርቱ ሰጠ ለህዝቡም አቀረቡ ጥቂትም ትንሽ አሳ ነበራቸው ባርከውም ይህንን ደግሞ እንዲያቀርቡላቸው አዘዘ በሉም ጠገቡም የተረፈውንም ቁርስራሽ 7 ቅርጫት አነሱ የበሉትም 4000 ያህል ነበሩ አሰናበታቸው ወዲያውም ከደቀ መዛሙርቱ ጋራ ወደ ታንኳይቱ ገብቶ ወደ ዳልማኑታ ሀገር መጣ ፈሪሳውያንም ወጡና ሊፈትኑት
كسماي ملكت كرسو فلغو كرسو غاراي كراكرو جمر بمنفسو مجيقك عدتنا يه تولد سلامن ملكت يفلغال ونتلاحشو هلو لازي تولد ملكت هاي ستاو ماله تتواجو من دغنا وده تانقويتو غبتو وده مادو هيده انجرامي عزم رسو لن نرسوم كان دنجرا بكر بتانقويتو هل نبراجو رسوم تتانقاكو كفاريساويانن كيرور سرشو تتبقو بلو عززاجو ارس برساجو انجرا سلالي لن يهونا لبلو تنگا گرو يسوس موكون ديالاجو انجرا سلالي لاجو سلامن تنگا گرالاجو كنال تملكتاجو من هل استوالاجو من لباجو سدنززو لن عين سالاجو عطا يوم من جورو سالاجو عطا سمو من تزس عيلاجو هم من عمستون انجرا لامستشي بقرس هو جزي كورس راشو يمولا سنتمسو بانساجو نسو ماس راولت تالوت سباتون انجراس لاراتشي بقرس هو جزي كورس راشو يمولا سنتكرچاتا نساجو نرسو مسابات تالوت غنا عراستو عالاجو هم من عالاجو وده بيتا سايدا متو اغورم ما متو اللت اندي داس ساوم لمنوت اغورونم جونيزو كمن درم وچاوتاو باينوم تفتوبت جونم چنوبت انداج تايا اللهن بلو تايكو اشاكووم ساووچ اندزاف سيملا اللسوايا اللو هلا كزيان بوالا دغمو جون باينو لايچ عنبت هاترتو ماية دانم كاروكم سايكارو كلون تملكتا وده بيتو مسددونا وده مندرو واتقبا بمندروم لما نماندج هاتنا غرالو يسوس النادة كمزامورتوم بفليبوس كيساريا ودالو مندرو چواتو بمنگدم سووچنين ما نندونو يلالو برو ده كمزامورتون تأيك اچو نرسو متمكو يوحنس للوچم ميلياس للوچم كنبياتان دوبلو نگروت انانت سنين ما نندهونو تلالاچو بلو تيكاچو بيتروس مانتا كرسوس نبلو ملسلت سلرسوم لمان من داين ناگرو عززاچو يساو لج بزو مكرالي كبل كشماق اللوچم ككهنا تالوكوچم كصافوچم لطال نيقدلم كسوستقانم بوحالا لنسا ناندي كباو يستمراچو جمر قالو نمغلتو ناگر نمبر بيتروس مودرسو وسدو يغسسو جمر ارسو جن زوور راله دك مزامورتون مايتو بيتروسن غسسونا ودو حالا يهيدا انت سيطان يسون انجي اغزابيهرن نگر اتاسب مننالو حزبون مكدك مزامورتو غارات ارتو اندي حالاچو بحالا يلي متا يميود بينور راسو نيكاد مسكلونم تشكمو يكتلين لفسو اللي عدن يميود خلو يتفاتا لنا سلانينا سلو انجيل نفسون يميات افاولو جن يدناتال سوالا من هلو بياترف نفسون انبياغود المني تاكموال سوس سلا نفسو بيزا مني ساتعال بزيهم بزمماوينا بحاتياتن ياتو للدمكاكل بنينا بكالي يميافرو اللو يساولج داقمو باباتو كبركا كدوسان ملايك تقارابا متاكيزي بارسو يافربتال مسكانا لغزابيريون ميراف زتين ونتلاة جوهالو بزيكا قوموت سووش يكزيابير منغست بحايل ستمت اسكيهو درس وتنماي كمسو اندان دو جالو عالاچو كسد دستقن بوالا ييسوس بيتروسن النايا يكوبن يوحنسن ميزو ودرج جمترارا بچاچو ناوتاچو مفيتاچو متلووتا لبسو مان سباركا عطابيم بمرلين دزيا ليانت اوسكم مايچل በጣም ነጭ ሆነ ኤልያስና ሙሴም ታዩአቸው ከኢየሱስም ጋር ይነጋገሩ ነበር ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለኛ መልካም ነውና አንድ ለአንተ አንድም ለሙሴ አንድም ለኤልያስ ሶስት ዳሶችን እንስራ አለው እጅግ ስለፈሩ የሚለውንም አያውቅም ነበር ደመናም መጥቶ ጋረዳቸው ከደመናውም የሞደው ልጅ ይህ ነው ارسون سموت يميل دمس متا دنگت المزورو سيم ملكتو كان نرسو غارا كييسو سمبتشا بكر ماننم على يوم كتراراو مسيوردو
የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይናገሩ አዘዛቸው። ቃሉንም ይዘው ከሙታን መነሳት ምንድነው እያሉ እርስ በርሳቸው ተጠያየቁ። እነርሱም ኤልያስ አስቀድሞ ሊመጣ እንዲገባው ጻፎች ስለምን ይላሉ ብለው ጠየቁት። እርሱም መልሶ ኤልያስም አስቀድሞ ይመጣል፣ ሁሉንም ያቀናናል። ስለ ሰው ልጅም እንዴት ተብሎ ተጽፏል? ብዙ መከራ እንዲቀበል እንዲናቅም። ነገር ግን እላችኋለሁ ኤልያስ ደግሞ መጥቷል፣ ስለ እርሱም እንደ ተጻፈ የወደዱትን ሁሉ አደረጉበት አላቸው። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከቧቸው ጻፎችም ከእነርሱ ጋር ሲከራከሩ አየ። ወዲያውም ሕዝቡ ሁሉ ባዩት ጊዜ ደነገጡ። ወደ እርሱም ሮጠው እጅ ነሱት። ጻፎችንም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጠየቃቸው። ከሕዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፏጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርት ነገሯቸው፣ አልቻሉምም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር አኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ ያምጡት አላቸው። ወደ እርሱም አመጡት። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው፣ ቢቻለ ግን እዘንልን እርዳንም አለው። ኢየሱስም ቢቻለ ትላለ? ለሚያምን ሁሉ ይቻላል አለው። ወዲያውም የብላቴናዋ አባት ጮኸ፣ አምናለሁ፣ አለማመኔን እርዳው አለ። ኢየሱስም ሕዝቡ እንደገና ሲራወጥ አይቶ ርኩሱን መንፈስ ገሠጸና፣ አንተ ዲዳ ደንቆሮም መንፈስ፣ እኔ አዝሃለሁ፣ ከእርሱ ውጣ፣ እንግዲህም አትግባበት አለው። ጮኾም እጅግም አንፈራግጦት ወጣ። ብዙዎችም ሞተ እስኪሉ ድረስ እንደ ሙት ሆነ። ኢየሱስ ግን እጁንም ይዞ አስነሳው፣ ቆመም። ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልን ስለ ምንድን ነው ብለው ብቻውን ጠየቁት። ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው። በዚያም ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱንም ያስተምር ስለ ነበር ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰው እጅም አልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበረ። እነርሱም ነገሩን አላስተዋሉም፣ እንዳይጠይቁትም ፈሩ። ወደ ቅፍርናሆምም መጣ። በቤትም ሆኖ በመንገድ እርስ በርሳችሁ ምን ተነጋገራችሁ ብሎ ጠየቃቸው። እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብሎ ነበረና ዝም አሉ። ተቀምጦም አስራ ሁለቱን ጠርቶ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሆን አላቸው። ሕፃንም ይዞ በመካከላቸው አቆመው። አቅፎም እንደዚህ ካሉ ሕፃናት አንዱን በስም የሚቀበል ሁሉ እኔን ይቀበላል፣ የሚቀበለኝም ሁሉ የላከኝን እንጂ እኔን አይቀበልም አላቸው። ዮሐንስ መልሶ መምህር ሆይ አንድ ሰው በስምህ አጋንንት ሲያወጣ አየ ነው፣ ስለማይከተለንም ከለከልነው አለው። ኢየሱስ ግን አለ በስሜ ታምር ሰርቶ በቶሎ በእኔ ላይ ክፉ መናገር የሚችል ማንም የለምና አትከልክሉት፣ የማይቃወመን እርሱ ከእኛ ጋር ነውና። የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ። በእኔም ከሚያምኑት ከእነዚህ ከትናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባሕር ቢጣል ይሻለው ነበር። እጅ ብታሰናክል ቁረጣት፣ ሁለት እጅ ኖሮ ትላቸው ወደማይሞትበት እሳቱም ወደማይጠፋበትም ወደ ገሃነም ወደማይጠፋ እሳት ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻላል። እግርህ ብታሰናክልህ ቁረጣት፣ ሁለት እግር ኖሮ ትላቸው ወደማይሞትበት እሳቱም ወደማይጠፋበት ወደ ገሃነም ወደማይጠፋ እሳት ከመጣል አንካሳ ሆነ ወደ ሕይወት መግባት ይሻላል። ዓይን ብታሰናክልህ አውጣት፣
ሁለታይ ኖሮ ትላቸው ደማይሞትበት እሳቱም ደማይጠፋበት ወደ ገሃነመ እሳት ከመጣል አንዲታይ ኖራ ወደ እግዚአብሔር መንግስት መግባት ይሻላል። ሰው ሁሉ በእሳት ይቀመማልና መስዋዕትም ሁሉ በጨው ይቀመማል። ጨው መልካም ነው፣ ጨው ግን አልጫም ይሆን በምን ታጣፍጣላችሁ? በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁም ተስማሙ። የማርቆስ ወንጌል ምዕራፍ 10። ከዚያም ተነስተ በዮርዳኖስ ማዶ ወደ ይሁዳ ሀገር መጣ። ደግሞም ብዙ ሰዎችም ወደ እርሱ ተሰበሰቡ፣ እንደ ለማዱም ደግሞ ያስተምራቸው ነበር። ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ሊፈትኑት ጠየቁት። እርሱ ግን መልሶ ሙሴ ምን አዘዛችሁ አላቸው። እነርሱም ሙሴስ የፍቻን ጽፈት ጽፎ እንዲፈታ ተፈቀደ አሉ። ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፈላችሁ። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። በቤትም ደግሞ ደቀ መዛሙርቱ ስለዚህ ነገር ጠየቁት። እርሱም ሚስቱን ፈትቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራል፣ እርሷም ባሏንም ፈታ ሌላ ብታገባ ታመነዝራለች አላቸው። እንዲዳስሳቸውም ሕፃናትን ወደ እርሷ አመጡ። ደቀ መዛሙርቱም ያመጧቸውን ገሰጿቸው። ኢየሱስ ግን አይቶ ተቆጣና ሕፃናቱን ወደ እኔ ይመጡ ዘንድ ተው፣ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት የማይቀበላት ሁሉ ከቶ አይገባባትም አላቸው። አቀፋቸውም እጁንም ጭኖ ባረካቸው። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለምን ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለ ምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ማንም የለም። ትእዛዝን ታውቃለህ፣ አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትንና እናትን አክብር አለው። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም ወደ እርሱ ተመልክቶ ወደደውና አንድ ነገር ጎደለ፣ ሂድ ያለህን ሁሉ ሽጥ፣ ለድሆችም ስጥ፣ በሰማይም መዝገብ ታገኛለህ፣ መስቀሉንም ተሸክመና ተከተለኝ አለው። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነም ሄደ። ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲያ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለው ጀመር። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ አሁን በዚህ ዘመን ከስደት ጋር ቤቶችን ወንድሞችንም እህቶችንም እናቶችንም ልጆችንም እርሻንም መቶ እጥፍ በሚመጣውም ዓለም የዘላለም ሕይወት የማይቀበል ማንም የለም። ግን ብዙ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ። ወደ ኢየሩሳሌምም ሊወጡ በመንገድ ነበሩ። ኢየሱስም ይቀድማቸው ነበርና ተደነቁ፣ የተከተሉትም ይፈሩ ነበር። ደግሞም አስራ ሁለቱን ወደ እርሱ አቅርቦ ይደርስበት ዘንድ ያለውን ይነግራቸው ጀመር። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች አልፎ ይሰጣል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብም አሳልፈው ይሰጡታል፣ ይዘብቱበትማል፣ ይተፉበትማል፣ ሊገርፉትማል፣
ይገሉትም ማል በሶስተኛውም ቀን እንደሳል አላቸው። የዘብዲዮስ ልጆች ያይቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላድርግላችሁ ተወዳላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንን በግራ መቀመጥን መስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ እኔ የምጠመቀውንም ጥምቀት ልትጠመቁ ትችላላችሁን አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ እኔ የምጠመቀውንም ጥምቀት ትጠመቃላችሁ፣ በቀኝና በግራ መቀመጥ ግን ለተዘጋጀላችሁ ነው እንጂ የምሰጥን አይደለሁም አላቸው። አስሩንም ሰምተው በያይቆብና በዮሐንስ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብሎ የምታስቡት እንዲገዟችሁም ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ወደ ኢያሪኮም መጥቶ ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጢሞቴዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞ ተነሳ፣ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው። ምስጋና ለእግዚአብሔር ይሁን። ምዕራፍ 11 ወደ ኢየሩሳሌምም ከደብረ ዘይት አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረቡ ጊዜ ከደቀ መዛሙርቱ ሁለቱን ልኮ በፊታቸው ወዳለችው መንደር ሂዱ፣ ወዲያውም ወደ እርሷ ገብታችሁ ከሰውም ማንም ገና ያልተቀመጠበት ውርንጫ ታስሮ ታገኛላችሁ፣ ፈትታችሁ አምጡልኝ። ማንም ስለምን እንዲህ ታደርጋላችሁ ቢላችሁ ለጌታ ያስፈልገዋል፣ ወዲያውም ደግሞ ወደዚህ ሰደዋል በሉት አላቸው። ሄዱም ውርንጫውንም በመንገድ መተላለፊያ በደጅ ውጪ ታስሮ አገኙት፣ ፈቱትም። በዚያም ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታደርጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ተዋቸውም፣ ውርንጫውንም ወደ ኢየሱስ አመጡት። ልብሳቸውንም በላዩ ጣሉ፣ ተቀመጠበትም። ብዙ ሰዎችም ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበረ። የሚቀድሙትም የሚከተሉትም ሆሳዕና፣ በጌታ ስም የሚመጣ የተባረከ ነው፣ በጌታ ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት፣ ሆሳዕና በአርያም እያሉ ይጮኹ ነበረ። ኢየሱስም ወደ ኢየሩሳሌም ወደ መቅደስ ገባ። ዘወር ብሎም ሁሉን ከተመለከተ በኋላ ጊዜው መሽቶ ስለ ነበረ ከአሥራ ሁለቱ ጋር ወደ ቢታንያ ወጣ። በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኝባትም። መልሶም ከአሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ወደ ኢየሩሳሌምም መጡ። ወደ መቅደስም ገብቶ በመቅደስ የሚሸጡትን የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠ። ዕቃም ተሸክሞ ማንም በመቅደስ ሊያልፍ አልፈቀደም። አስተማራቸውም። ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈ አይደለምን? እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡ ሁሉ በትምህርቱ ይገረሙ ስለ ነበረ ይፈሩት ነበረና
እንዴት አድርገው እንዲያጠፉት ፈለጉ። ማታማታም ከከተማ ወደ ውጪ ይወጣ ነበር። ማለዳም ሲያልፍ በለሲቱንም ከስሯ አድርቃዩት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምሃት በለስ ድርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይተራተር ይህንን ተራራ ተነቅለ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትንም የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። ደግሞም ወደ ኢየሩሳሌም መጡ። እርሱም በመቅደስ ሲመላለስ የካህናት አለቆች፣ ጻፎችም፣ ሽማግሎችም ወደ እርሱ መጥተው እነዚህን በምን ሥልጣን ታደርጋለህ? ወይስ እነዚህን ለማድረግ ይህን ሥልጣን ማን ሰጠህ አሉት። ኢየሱስም እኔም አንዲት ነገር ጠይቃችኋለሁ፣ እናንተም መልሱልኝ። እኔ በምን ሥልጣን እነዚህን እንዳደርግ ነግራችኋለሁ። የዮሐንስ ጥምቀት ከሰማይ ነበረችን ወይስ ከሰው? መልሱልኝ አላቸው። እርስ በርሳቸውም ሲነጋገሩ ከሰማይ ነው ብንለው እንግዲያውስ ስለምን አላመናችሁበትም ይለናል? ነገር ግን ከሰው ነው እንበልን አሉ። ሁሉ ዮሐንስም በእውነት እንደ ነቢይ ያዩት ነበርና ሕዝቡን ፈሩ። ለኢየሱስም መልሰው አናውቅም አሉት። ኢየሱስም እኔም በምን ሥልጣን እነዚህን እንዳደርግ አልነግራችሁም አላቸው። ምስጋና ለእግዚአብሔር ይሁን። ምዕራፍ 12 በምሳሌም ይነግራቸው ጀመር። አንድ ሰው የወይን አትክልት ተከለ፣ ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሠራና ለገበሬዎች አከራይቶ ወደ ሌላ ሀገር ሄደ። ፍሬ ከገበሬዎቹ እንዲቀበል አንድ ባሪያ ወደ ገበሬዎቹ ላከ። ይዘውም ደበደቡት፣ ባዶውንም ሰደዱት። ዳግመኛም ሌላውን ባሪያ ወደ እነርሱ ላከ። እርሱንም ወግረው ራሱን አቆሰሉት፣ አዋርደውም ሰደዱት። ሌላውንም ላከ፣ እርሱንም ገደሉት። ከሌሎችም ከብዙዎች አንዳንዱን ደበደቡ፣ አንዳንዱንም ገደሉ። የሚወደው አንድ ልጅ ገና ነበረው። ልጄንስ ያፍሩታል ብሎ እርሱን ከሁሉ በኋላ ወደ እነርሱ ላከ። እነዚያም ገበሬዎች ግን እርስ በርሳቸው ወራሹ ይህ ነው፣ ኑ እንግደለው፣ ርስቱም ለእኛ ይሆናል ተባባሉ። ይዘውም ገደሉት፣ ከወይኑም አትክልት ወደ ውጭ ጣሉት። እንግዲህ የወይኑ አትክልት ጌታ ምን ያደርጋል? ይመጣል፣ ገበሬዎችንም ያጠፋል፣ የወይኑንም አትክልት ለሌሎች ይሰጣል። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ይህንን መጽሐፍ አላነበባችሁምን? ምሳሌውንም ስለ እነርሱ እንደተናገረ አውቀዋልና ሊይዙት ፈለጉ። ነገር ግን ሕዝቡን ፈሩ፣ ትተውትም ሄዱ። በንግግርም ሊያጠምዱት ከፈሪሳውያንና ከሄሮድስ ወገን የሆኑትን ወደ እርሱ ላኩ። መጥተውም መምህር ሆይ የሰውን ፊት ሳትመለከት በእውነት እግዚአብሔርን መንገድ ታስተምራለህና እውነተኛ እንደሆንህ ለማንም እንዳታዳላ እናውቃለን። ለቄሳር ግብር መስጠት ተፈቅዷልን ወይስ አልተፈቀደም? እንስትን ወይስ አንስት አሉት። እርሱ ግን ግብዝነታቸውን አውቆ ለምን ትፈትኑኛላችሁ? አየው ዘንድ አንድ ዲናር አምጡልኝ አላቸው። እነርሱም አመጡለት። ይህቺ መልክ ጽፈቲቱስ የማናት አላቸው። እነርሱም የቄሳር ናት አሉት። ኢየሱስም መልሶ የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ አላቸው። በእርሱም ተደነቁ። ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ መጥተው ጠየቁት፣ እንዲህም አሉት፣ መምህር ሆይ ሙሴ የአንድ ሰው ወንድም ሚስቱን ትቶ ልጅ ሳያስቀር ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ ብሎ ጻፈልን። ሰባት ወንድማማቾች ነበሩ። ፊተኛውም ሚስት አግብቶ ዘር ሳያስቀር ሞተ። ሁለተኛውም አገባት፣ ዘርም ሳይተው ሞተ። ሦስተኛውም እንዲሁ። ሰባቱም አገቧት፣ ዘርም አላስቀሩም። ከሁሉም በኋላ ሴቲቱ ደግሞ ሞተች። ሰባቱ አግብተዋታልና በትንሣኤ ቀን ሲነሱ
ከነርሱ ለማናቸው ሚስት ሆናለች? ኢየሱስም መልሶ እንዲህ አላቸው፣ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ስለዚህ የምትስቱ አይደለምን? ከሙታንስ ሲነሱ በሰማያት እንዳሉ መላእክት ይሆናሉ እንጂ አገቡም አይጋቡም። ስለ ሙታን ግን እንዲነሱ እግዚአብሔር እኔ የአብርሃም አምላክ የይስሐቅም አምላክ ያዕቆብም አምላክ ነኝ እንዳለው በሙሴ መጽሐፍ በቁጥቋጦ ዘንድ የተጻፈውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ስታችኋል። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብ፣ በፍጹምም ነፍስ፣ በፍጹምም ሐሳብ፣ በፍጹምም ኃይል ጌታ አምላክህን ወደድ የምትል ናት። ፊተኛይቱ ትእዛዝ ይቺ ናት። ሁለተኛይቱም ባለንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይቺ ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። ጻፊውም መልካም ነው፣ መምህር ሆይ አንድ ነው፣ ከእርሱም በቀር ሌላ የለም ብለህ በእውነት ተናገርህ። በፍጹም ልብ፣ በፍጹም አይምሮም፣ በፍጹም ነፍስም፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መሥዋዕትና ከሌላው መሥዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአይምሮ እንደ መለሰ አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚህም በኋላ ማንም ሊጠይቀው አልደፈረም። ኢየሱስም በመቅደስ ያስተምር መልሶ እንዲህ አለ፣ ጻፎች ክርስቶስ የዳዊት ልጅ ነው እንዴት ይላሉ? ዳዊት ራሱ በመንፈስ ቅዱስ ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው አለ። ዳዊት ራሱ ጌታ አለው፣ እንዴትስ ልጁ ይሆናል? ብዙ ሕዝብም በደስታ ይሰሙት ነበረ። ሲያስተምርም እንዲህ አለ፣ ረጃጅም ልብስ ለብሰው መዞርም በገበያም ሰላምታን በምኩራብም የከበሬታን ወንበር በግብርም የከበሬታን ስፍራ ከሚወዱ ከጻፎች ተጠበቁ። የመበለቶችን ቤት የሚበሉ ጸሎታቸውንም በማስረዘም የሚያመካኙ እነዚህ የባሰ ፍርድ ይቀበላሉ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገቡ ውስጥም ገንዘብ እንዴት እንዲጥሉ ያይ ነበረ። ብዙ ባለጠጎችም ብዙ ይጥሉ ነበር። አንዲትም ድሃ መበለት መጥታ አንድ ሳንቲም የሚያህሉ ሁለት ናስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይቺ ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና፣ ይቺ ግን ከጉርለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው። ምስጋና ለእግዚአብሔር ይሁን። ምዕራፍ 13 እርሱም ከመቅደስ ሲወጣ ከደቀ መዛሙርቱ አንዱ መምህር ሆይ እንዴት ያሉ ድንጋዮችና እንዴት ያሉ ሕንጻዎች እንደሆኑ እያለው። ኢየሱስም መልሶ እነዚህን ታላላቅ ሕንጻዎች ታያለህን? ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አለው። በመቅደስም ትይዩ በደብረ ዘይት ተቀምጦ ሳለ ጴጥሮስና ያዕቆብ ዮሐንስም እንድርያስም ንገረን፣ ይህ መቼ ይሆናል? ይህስ ሁሉ ይፈጸም ዘንድ እንዳለው ምልክቱ ምንድን ነው ብለው ለብቻቸው ጠየቁት። ኢየሱስም መልሶ እንዲህ ይላቸው ጀመር፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና፣ ነገር ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግሥትም በመንግሥት ላይ ይነሳልና በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ራብ ይሆናል። እነዚህ የምጣር መጀመሪያ ናቸው። እናንተ ግን ለራሳችሁ ተጠንቀቁ፣ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራብም ትገረፋላችሁ፣ ምስክርም ይሆንባችሁ ዘንድ ስለ እኔ በገዢዎችና በነገሥታት ፊት ትቆማላችሁ። አስቀድሞም ወንጌል ለአሕዛብ ሁሉ ይሰበክ ዘንድ ይገባል። ሲጎትቷችሁና አሳልፈው ሲሰጧችሁ ምን እንድትናገሩ አስቀድማችሁ አትጨነቁ።
دارو جن مزيح چه ساعت يمي ستا چون تناغرو يمي نگرو منفس كتوسنانجي نان دير الله چوه مننا وندم ممون دمون عبات ملجو لمو تاسار لفوي ستال لجو چنبولا جو چاچو لأي نسالو يگر لوا چوه مال بهو لوم زند سل سمي تطلع چو تغنا الله چو اسكامي چرشا يمي ساناغن نرسوي دنال نگر جن بنبيو بداني لي تبالون يتفاتر كسات بما يقباو سفراكو مو بتايو عربابيو يستول بزياجيزي بيهو دهالو وده ترارو چششو بسا قنات ميالا وده بيتا يورد كابيتو مانداتش يوسرزند هايقبا برشا ميالا لبسون يوسرزند ودو حالو اي ملس بزيانو رات لرقزو چننا لمياتبو يولاچو نگرگن ششتاچو بكرم تندايون ساليو بزيانو رات اقزابير كفترو كفترت مجم مراجم رو سكاون درس يالو هنا دغمو ميماي هوني مكراينت يوهنالنا جيتاس وراتوچون باي ساتر سغاي لبسو ሁሉ بالدانم نغر جن سلامرطاچو مرطوچ وراتوچون اساتر بزيان غزي ماننم نو كريستوس كزي ياله ويم انه كزي ياله بيلاچو اتمنو حستنيوچ كريستوسوچنا حستنيوچ نبيات ينسالونا بيچالاچوس يتمرطوتن انكوان ياستو زند ملكتنا دنك يادرغالو انانتا جن تتنككو نو اسقدمي كله نغركواچو بزيان ورات جن كزي مكرا بوحالا صحي چلمال چركام برهانوان اتستم كواكبتن كسماي يوركالو يسماياتم هايلات يناوطالو بزيان غزي ميسو لج ببزو هايلنا كبر بدمنا سيمتا يايوتال بزيان غزي ملائكتن يلكال كاراتو نفاساتم كمدر دارچا اسك سماي دارچا يتمرطوتن يسبسباچوال مثاليونم كبل استمارو چافوا سيلسلس كتلوام سياقوتوكوت يان غزي بغا اندكرب تاوكالاچو እንዲሁ ደግሞ እናንተ ይህን ሁሉ መሆኑን ስታዩ ቀርቦ በደጅ እንደሆነ ወቁ እነተላችኋለሁ ይህ ሁሉ እስኪሆን ድረስ ይትውልድ ያልፍም ሰማይና ምድር ያልፋሉ ቃሌ ግን አያልፍም ስለዚያች ቀን ወይም ስለዚያች ሰዓት ግን የሰማይ መላእክትም ቢሆኑ ልጅም ቢሆን ካባት በቀር የሚያውቅ የለም ጊዜው መቼ እንደሆነ አታውቁምና ተጠንቀቁ ትጉ ጸልዩ ቤቱን ትቶ ወደ ሌላ ሀገር እንደሄደ ሰው ነው ለባሮቹ መሰልታን ለያንዳንዱም ስራውን ሰጥቶ በረኛውንም እንዲተጋዘዘ ለባሮቹ መሰልታን ለያንዳንዱም ስራውን ሰጥቶ በረኛውን እንዲተጋዘዘ እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ድሮ ሲጮ ወይም በማለዳ ቢሆን ባለቤቱ መቼ እንዲመጣ ታውቁምና ድንገት መጥቶ ተኝታችሁ እንዳገኛችሁ ስለዚህ ትጉ እናንተም የምነግራችሁን ለሁሉ ላለው ትጉ ምስጋና ለእግዚአብሔር ይሁን ምዕራፍ 14 ከሁለት ቀን በኋላ ፋሲካና የቂጣ በዓል ነበር የካህናት አለቆችም ጻፎችም እንዴት አድርገው በተንኮል እንደሚይዙትና እንደሚገርሉት ይፈልጉ ነበር የህዝቡ ከት እንዳይሆን በበዓል አይሆን ይሉ ነበርና እርሱም በቢታንያ በለምጻሙ በስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የሞላበት የአልባስትሮስ ቢልካት ይዛ መጣች። ቢልካቱንም ሰብራ በራሱ ላይ አፈሰሰችው። አንዳንዶችም ይህ የሽቱ ጥፋት ለምንድን ነው? ይህ ሽቱ ከ300 ዲናር በሚበልጥ ዋጋ ተሽቶ ለድሆች ሊሰጥ ይቻል ነበርና ብለው በራሳቸው ይቆጡ ነበር እርሷንም ነቀፏት ኢየሱስ ግን እንዲህ አለ ተዋት ስለምን ታደክሟታላችሁ መልካም ሥራ ሰርታልኛለች ድሆች ሁሉ ጊዜ ከእናንተ ጋር ይኖራሉና በማናቸው በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ እኔ ግን ሁሉ ጊዜ ከእናንተ ጋር አልኖርም የተቻላትን አደረገች አስቀድማ ለመቃብሬ ስጋዬን ቀባችው ወለተላቸዋለው ይህ ወንጌል ባለም ሁሉ በሚሰበክበት በማናቸውም ስፍራ እርሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል እርሷ ያደረገችው ደግሞ
لرسوه متاسبيا لهون ينقرال كاسره لتو ماندو ياسكورو تو يهودا أسال فولي ستو ودكهنا تالكو چيدا سيساموم دسالاتشو برمي ستو تزند متاسفا ستوت بميامت چگزيم اندي تارغو أسال فو اندي ستو يفلغن برا فاسيكان بميار دوبت بكتابا المجمرياكن دكم زامرتو فاسيكان تبلازند وديت هيدن لنا سنة داتو دالة هلوت كدكم زامرتوم ولتو اللاكا ديهم مالاتشو ودك تماهيدو ما دقاو هاي تشكما ساوم إكنانيا جوهل تكتالوت يمي قباب بتنم يبيتون جيتا ممهرو كدك مزامورتي غارا فاسيكاني مبلاب بتين قدابيت وديتنو إلا هالبالوت ارسوم بدر بلاي يالهون يتسان عدانا يتنتفيت اللاك الدراش يسايا جوهل بزيام ما سنعدولن دك مزامورتو موتو ودك تمام هيدو ندالا جوا غنيو فاسيكان ما سنادو بمشم غزي كاسره لتو غارا متا تكمتوم سيبلو يسوس ونت لاچو حالو كنانتا اندو ارسوم كني غارا ميبلاو اسالفو يسطنيال على انرسوم يازنو يانداندچوم اني هونن يلوت جمر ارسوم ملسو كاسره لتو اندو كني غارا ودو وچتو جون يمياتلقو نو يسولجيس سل ارسو اند تصاف يهدال ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዩለት ያ ሰው ባልተወለደ ይሻሎ ነበር አላቸው ሲበሉም ኢየሱስ እንጀራን አንስቶ ባረከ ቆርሶም ሰጣቸውና እንካቹ ይህ ስጋዬ ነው አለ ጾውንም አንስቶ አመስግኖም ሰጣቸው ሁሉም ከርሱ ተጡ እርሱም ይህ ስለብዙዎች የሚፈስ የአዲስ ኪዳን ደም ነው እውነት እላችኋለሁ መግዚያብሔር መንግስት ከወይኑ ፍሬ አዲሱን እስከመጣበት እስከዚያ ቀን ድረስ ደግሞ አልተጣውም አላቸው መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ኢየሱስም በዚያች ሌሊት ሁላችሁ በእኔ ተሰናከላላችሁ ረኛውን መታለው በጎችም ይበተናሉ የሚል ተጽፏልና ነገር ግን ከተነሳው በኋላ ወደ ገሊላ ይቀድማቸዋል አላቸው ጴጥሮስም ሁሉም ቢሰናከሉ እኔ ግን ከቶ አልሰናከልም አለው ኢየሱስም እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮ ሶስት ጊዜ ትክደኛለህ አለው እርሱም ቃሉን አበርትቶ ካንተ ጋር የምሞት እንኳን ቢሆን ከቶ አልክደህም አለ ሁሉም ደግሞ እንደዚህ አሉ ጌቴሴማኒ ወደምትባል ስፍራ መጡ ሲጸልይ ሳለው በዚህ ተቀመጡ አላቸው ጴጥሮስንና ያዕቆብን ዮሐንስንም ከርሱ ጋር ወሰደ ሊደነግጥም ሊተከዝም ጀመረና ነፍሴ እስከ ሞት ድረስ እጅግ አዘነች በዚህ ቆዩ ትጉም አላቸው ጥቂትም ወደፊት ልፍ ብሎ በምድርም ወድቆ ይቻለስ ቢሆን ሰዓቲቱ ከርሱ እንድታልፍ ጸልየና አባ አባቶይ ሁሉ ይቻላል ይችን ጽዋ ከኔ ውሰድ ነገር ግን አንተ የምትወደው እንጂ እኔ የምወደው አይሆን አለ መጣም ተኝተው ማገኛቸው ጴጥሮስንም ስምዖን ሆይ ተኝታልን አንዲት ሰዓት እንኳን ልትተጋል ተቻለህምን ወደ ፈተና እንዳትገቡ ትጉ ጸልዩ መንፈስስ ተዘጋይታለች ስጋ ግን ደካማ ነው አለው ደግሞም ሄዶ ያንኑ ቃል ጸለየ ደግሞም መጥቶ አይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው የሚመልሱለትንም አላወቁም ሶስተኛ መጥቶ እንግዲህ እስተኙ ራፉም ይበቃል ሰዓቲቱ ደረሰች ነው የሰው ልጅ በኃጢያተኞች እጅ አልፎ ይሰጣል ተነሱን ሂድ ነው አሳልፎ የሚሰጠኝ ቀርቧል አላቸው ወደውም ገና ሲናገር ከአስራ ሁለቱ አንዱ ይሁዳ መጣ ከርሱም ጋራ ብዙ ሰዎች ሰይፍና ጎመድ ይዘው ከካህናት አለቆችና ከጻፎች ከሽማግሎችም ዘንድ መጡ አሳልፎ የሚሰጣውም የምሰማው እርሱ ነው ያዙት ተጠንቅቃቸው ሙሰዱት ብሎ ምልክት ሰጥቷቸው ነበር መጥቶም ወዲያው ወደ እርሱ ቀረበና መምህር ሆይ ብሎ ሳመው እነርሱም እጃቸውን በእርሱ ላይ ጭነው ያዙት ባታገብ ከቆሙት ግን አንዱ ሰይፉን መዞ
يليكا كاهناتون باريا متا جورونم قررتا يسوس الملسو ونبادين دم تيزو سيفن ناغو مديزاچو لتيزو يمتا چوهن بمكدس لتلتي ياستمارهو كنان تغاراسنور عليازاچو ينم نگرگن مسحافتي فتصمو زند يهونا علاچو ولوم تتاوت ششو ركانونم بنتلا يشفنا عند غوبز يكتلو نبرا غوبزازوتم يازوت ارسوغن نتلاونم تتو راكوتون ششا يسوسنم ودليك كهناتو وسدوت يكهنات عالكوچم ولو شماغلوچم صافوچم تسبسبو بيتروس مسكاليك كهناتو جيبيوست باروك تكتلو قلوليوچم مغارا تكمتو اساتي موك نبرا የካህናት አለቆችም ሸንጎም ሁሉ እንዲገርሉት በኢየሱስ ላይ መስክር ይፈልጉ ነበር አላገኙም ብዙዎች በአሰት ይመስክሩበት ነበርና መስክርነታቸው ግን አልተሰማም ሰዎችም ተነስተው እኔ ይሄን በእጅ ተሰራውን ቤተ መቅደስ አፈርሰዋለሁ በሶስተኛ ቀንም ሌላውን በእጅ ያልተሰራውን ሰራለሁ ሲል ሰማነው ብለው በአሰት መስክሩበት መስክርነታቸውም እንዲሁ እንኳን አልተሰማም ሊቀ ካህናቱም በመካከላቸው ተነስተ አንዳች አትመልስምን እንደዚህስ ባንተ ላይ የሚመስክሩብህ ምንድነው ብሎ ኢየሱስን ጠየቀው እርሱ ግን ዝም አለ አንዳችም አልመለሰም ደግሞ ሊቀ ካህናቱ ጠየቀውና የብሩክ ልጅ ክርስቶስ አንተ ነህን አለው ኢየሱስም እኔ ነኝ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይም ደመና ሲመጣ ታያላችሁ አለ ሊቀ ካህናቱም ልብሱን ቀደደና ከእንግዲህ ወዲህ ምስክሮችን ምን ያስፈልገናል? ስድቡን ሰማችሁ ምን ይመስላችኋል? አለ። እነርሱም ሁሉ ሞት ይገባዋል ብለው ፈረዱበት። አንዳንዶቹም ይተፉበት ፊቱንም ሸፍነው ይጎስሙትና ትንቢት ተናገር ይሉት ጀመር። ሎሌዎችም በጥፊ የመቱ ወሰዱት። ጴጥሮስም በግቢ ውስጥ ወደ ታች ሳለ ከሊቀ ካህናቱ ገረዶች አንዲቱ መጣች። ጴጥሮስም እሳት ሲሞቅ አይታ ተመለከተችውና አንተ ደግሞ ከናዝሬቱ ከኢየሱስ ጋር ነበር አለችው እርሱ ግን ምትይውን አላውቅም አላስተውልምም ብሎ ካደ ወደ ውጪም ወደ ደጅም ወጣ ዶሮውም ጮኸ ገረዲቱም አይታው በዚያ ለቆሙት ይህም ከነርሱ ወገን ነው ስትል ሁለተኛ ተነግራቸው ጀመር እርሱም ደግሞ ካደ ጥቂት ቆይተውም በዚያ የቆሙት ዳግመኛ ጴጥሮስን የገሊላ ሰው ነህና ከነርሱ ወገን በእውነት ነህ አሉት እርሱ ግን ይሄን የምትሉትን ሰው አላውቀውም ብሎ ይረግምና ይምል ጀመረ ወዲያውም ዶሮ ሁለተኛ ጮኸ ጴጥሮስንም ኢየሱስ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ተከደኛል ያለው ቃል ትዝ አለው ነገሩንም አስቦ አለቀሰ ምስካና ለእግዚአብሔር ይሁን ምዕራፍ 15 ወዲያውም ማለዳ የካህናት አለቆች ከሽማግሌዎችና ከጻፎች ከሸንጎም ሁሉ ጋራ ከተማከሩ በኋላ ኢየሱስን አሳስረው ወሰዱትና ለጲላጦስ አሳልፈው ሰጡት። ጲላጦስም አንተ የአይሁድ ንጉስ ነህን ብሎ ጠየቀው። እርሱም አንተ አለ ብሎ መለሰለት። የካህናት አለቆችም ብዙ ያሳጡት ነበር። እርሱ ግን ምንም አልመለሰም። ጲላጦስም ደግሞ አንዳች አትመልስምን? ነሆ በስንት ነገር ያሳጥዋል ብሎ ጠየቀው ኢየሱስም ከዚያ በኋላ ጲላጦስ እስኪደነቅ ድረስ ምንም አልመለሰም በዚያም በዓል የለመኑትን አንድ ስረኛ ይፈታላቸው ነበር በአመጽም ነፍስ ከገደሉት ከአመጸኞች ጋር የታሰረ በርባን የተባለ ነበር ህዝቡ ሞተተው እንደ ለማዱ ያደርግላቸው ዘንድ እየጮሁ ይለምኑት ጀመር ጲላጦስም የአይሁድ ንጉስ ፈታላችሁ ዘንድ ተወዳላችሁን ብሎ መለሰላቸው የካህናት አለቆች በቀናት አሳልፈው እንደሰጡት ያውቅ ነበርና የካህናት አለቆች ግን በርባንን በርሱ ፈንታ ይፈታላቸው ዘንድ ህዝቡን አወቋቸው ጲላጦስም ዳግመኛ መልሶ እንግዲህ አይሁድ ንጉስ የምትሉትን ምን ላድርገው ተወዳላችሁ አላቸው እነርሱም ዳግመኛ ስከለው ይያሉ ጮሁ ጲላጦስም ምን ነው ያደረገው ክፋት ምንድነው አላቸው እነርሱ ግን ስቀለው ይያሉ ጮኸት አበዙ ጲላጦስም የህዝቡን ፈቃድ ሊያደርግ ወዶ በርባንንም ፈታላቸው ኢየሱስንም ገርፎ እንዲሰቀል አሳልፎ ሰጠ
ወታደሮችም ፕራይቶሪዮን ወደሚባል ግቢ ውስጥ ወሰዱት። ጨፍራውንም ሁሉ ባንድነት ጠሩ። ቀይ ልብስም አለበሱት። የሸዋክሊልም ጎንጎነው ደፉበት። ያይሁር ንጉሥ ሆይ ሰላም ላንተ ይሁን እያሉ ጅነሱ ጀመር። ራሱንም በመቃመቱት ተፉበትም። ተንበርክከውም ሰገዱለት። ከተዘባበቱበትም በኋላ ቀዩን ልብስ ገፈው ልብሱን አለበሱት። ሊሰቅሉትም ወሰዱት። አንድ መንገድ አላፊም የአሌክሳንድሮስንና የሩፎስ አባት ሰሞን የተባለ የቀሬና ሰው ከገጠር ሲመጣ መስቀሉን ይሸከም ዘንድ አስገደዱት። ትርጓሚውም የራስ ቅል ስፍራ ወደሚሆን ጎሎጎታ ወደ ተባለ ስፍራ ወሰዱት። ከርቤም የተቀላቀለበትን የወይን ጠጅ እንዲጠጣ ሰጡት። እርሱ ግን አልተቀበለም። ሰቀሉትም። ልብሱንም ማን ማን እንዲወስድ ዕጣ ተጣጥለው ተካፈሉ። በሰቀሉትም ጊዜ 3 ሰዓት ነበረ። የክሱ ጽሕፈትም የአይሁድ ንጉሥ የሚል ተጽፎ ነበረ። ከእርሱም ጋር 2 ወንበዶች አንዱን በቀኙ አንዱንም በግራው ሰቀሉ። መጽሐፍም ከአመፀኞች ጋር ተቆጠረ ያለው ተፈጸመ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና፣ ዋ ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራ ከመስቀል ወርደ ራስህን አድን አሉ። እንዲሁም የካህናት አለቆች ደግሞ ከጻፎች ጋር እርስ በርሳቸውም እየተዘባበቱ፣ ሌሎችን አዳነ ራሱን ሊያድን አይችልም፣ አይተን እናምንበት ዘንድ የእስራኤል ንጉሥ ክርስቶስ አሁን ከመስቀል ይውረድ አሉ። ከእርሱም ጋር የተሰቀሉት ይነቅፉት ነበረ። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበክታኒ ብሎ በታላቅ ድምፅ ጮኸ። ትርጓሚውም አምላኬ አምላኬ ለምን ተወኸኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አንዱም ሮጦ ሆምጣጤ በሰፍነገ ሞላ በመቃም አድርጎ ኤልያስ ሊያወርደው ይመጣ እንደሆነ እንዲህ እያለ አጠጣው። ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ። የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። በዚያም በአንጻሩ የቆመ የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ከእርሱም ጋር ወደ ኢየሩሳሌም የወጡ ሌሎች ብዙዎች ሴቶች ነበሩ። አሁንም በመሸ ጊዜ የሰንበት ዋዜማ የሆነ የማዘጋጀት ቀን ስለነበረ የከበረ አማካሪ የሆነ የአርማትያስ ዮሴፍ መጣ። እርሱም ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበረ። ደፍሩም ወደ ጲላጦስ ገባና የኢየሱስን ሥጋ ለመነው። ጲላጦስም አሁን እንዴት ሞተ ብሎ ተደነቀ። የመቶ አለቃውንም ጠርቶ ከሞተ ቆይቷልን ብሎ ጠየቀው። ከመቶ አለቃውም ተረድቶ በድኑን ለዮሴፍም ሰጠው። በፍታም ገዝቶ አውርዶ በበፍታ ከፈነው። ከአለትም በተዋቀረ መቃብር አኖረው። በመቃብሩ ደጃፍም ድንጋይ አንከባለለ። መግደላዊትም ማርያም፣ የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበረ። ምስጋና ለእግዚአብሔር ይሁን። ምዕራፍ 16 ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀበሉት ሽቶ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ሊባባሉ ነበረ። ድንጋዩ እጅግ ትልቅ ነበረና አሻቀበውም አይተው ድንጋዩ ተንከባሎ እንደነበረ ተመለከቱ። ወደ መቃብርም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ። ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል፣ እንደ ነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። ወደ ገሊላ ይቀድማችኋል፣ እንደ ነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥም ይዟቸው ነበርና ወጥተው ከመቃብር ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም።
እነርሱም ያዘዛቸውንም ሁሉ ለጴጥሮስና ከርሱ ጋር አላሉት ባጭሩ ተናገሩ። ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው። ከሳምንቱም በመጀመሪያው ቀን ማሎ በተነሳ ጊዜ አስቀድሞ ሰባት አጋንንትን ላወጣላት ለመግደላዊት ማርያም ታየ። እርሷ ሄዳ ከርሱ ጋር ሆነው ለነበሩ ሲያዝኑና ሲያለቅሱ ዛሉ አወራችላቸው። እነርሱም ያው እንደሆነ ለእርሷም እንደታያት ሲሰሙ አላመኑም። ከዚህም በኋላ ከነርሱ ለሁለቱ ወደ ባለ አገር ሲሄዱ በመንገድ በሌላ መልክም ተገለጠ። እነርሱም ሄደው ለሌሎቹ አወሩ፣ እነዚያንም ደግሞ አላመኗቸው። ዋላም በማዕድ ተቀምጠው ሳሉ ለ11ቱ ተገለጠ። ተነስቶ ያዩትን ስላላመኗቸው አለማመናቸውንና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረታት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸው፣ እጃቸውን በደዌዎች ላይ ይጭናሉ፣ እነርሱም ይድናሉ። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሠራ ነበረ፣ በሚከተሉትም ምልክቶች ቃሉን ያጸና ነበረ። ምስጋና ለእግዚአብሔር ይሁን፣ አሜን።